ቦሩሺያ ዶርትሙንድ ለሶስተኛ ጊዜ ለሻምፒዮንስ ሊግ የፍጻሜ ጨዋታ ይደረሰ ሲሆን ከአሰልጣኝ ኤሪክ ቴን ሃግ ጋር ከበተያዘ አዳዲስ ነገሮች በመወራት ላይ ይገኛሉ። ሰላም ውድና የተከበራችሁ አድማጮች እንዴት ናችሁ? እለታዊው ነጫጭ ሪፖርት መረጃዎች ከላንጋኖ ስፖርት ይጀላችሁ ቀርብ ያለው። ለቻናሌ አዲስ ከሆናችሁ ሰብስክራይብ ማድረጉን እንዳትረሱ እንዲሁም ላይክ እና ሼር ማድረጉ ይያልኩኝ። አሁን በቀጥታ ወደ መረጃዎቹ አልፋለሁ። ትላንት ምሽት በአውሮፓ ሻምፒዮንስ ሊግ በተደረገ የግማሽ ፍጻሜ ጨዋታ ቦሩሺያ ዶርትሙንድ ከሜዳ ውጪ PSG-ን 1-0 በሆነ ውጤት በማሸነፍ በድምር ውጤት 2-0 በሆነ ውጤት በማሸነፍ ወደ ፍጻሜ ማለፉን አረጋግጧል። ቦሩሺያ ዶርትሙንዶች በትላንትናው ዕለት በማት ሁመልስ አማካኝነት ባስቆጠሯት ብቸኛ ጎል ፓሪስ ሳን ዠርማኖችን በሜዳቸው 1-0 በሆነ ውጤት አሸንፈዋል። በዚህም መሰረት ለሶስተኛ ጊዜ በአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ ለመሳተፍ ትኬታቸውን ቆርጠዋል። ቦሩሺያ ዶርትሙንዶች ታዲያ የመጀመሪያውን ጨዋታ በሜዳቸውም 1-0 በሆነ ውጤት ነበር ያሸነፉት። ሁለተኛውንም በትላንትናው ዕለት በማሸነፍ ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። ፓሪስ ሳን ዠርማኖች ትላንትና በርካታ ሙከራዎችን አድርገዋል። 30 ጊዜ ነው ሙከራ ማድረግ የቻሉት። የብረቱ ቋሚና አግድምም ኳስን በርካታ ጊዜ መልሶባቸዋል። ዶርትሙንዶች 7 ጊዜ ነው ሙከራ ያደረጉት። ቢሆንም ግን ብቸኛዋን ጎል አስቆጥረው 3 ጊዜ ብቻ ኢላማውን መተው ማለት ነው 1-0 በሆነ ውጤት አሸንፈው ወደ ፍጻሜ ማለፋቸውን አረጋግጠዋል። ከትላንትናው ጨዋታ ጋር በተያያዘ የተመዘገቡትን አንዳንድ እውነታዎች የማቀርብላችሁ ነው የሚሆነው። ቦሩሺያ ዶርትሙንዶች እንደነገርኳችሁ ለሶስተኛ ጊዜ ነው በአውሮፓ ሻምፒዮንስ ሊግ ለፍጻሜ ጨዋታ ሲደርሱ። ከዚህም በፊት በ1997 እና በ2013ም በፍጻሜው ተሳትፎ ነበረ። በ2013 ታዲያ በወምብሌ ነበረ የፍጻሜ ጨዋታው የተደረገው። አሁንም ታዲያ ከ11 ዓመት ቆይታ በኋላ በወምብሌ በሚደረገው የፍጻሜ ጨዋታ ላይ ለመሳተፍ ትኬታቸውን ቆርጠዋል። ትላንትና ጎሎን ያስቆጠረውና የጨዋታውም ኮከብ ተብሎ የተመረጠው የ35 ዓመቱ ማት ሁመልስ ነው። ማት ሁመልስ ታዲያ በ35 ዓመቱ ጎል በማስቆጠር ሶስተኛው በእድሜ ትልቁ ተጫዋች ሆኗል። ከዚህም በፊት በግማሽ ፍጻሜ ጎል በማስቆጠር ማለት ነው። ከዚህም በፊት ሪያን ጊግስ በ2010-2011 የውድድር ዓመት በ37 ዓመት ከ148 ቀኑ ጎል አስቆጥሮ ነበረ። ባለፈው የውድድር ዓመት ደግሞ ኤድን ዤኮ በ37 ዓመት ከ54 ቀኑ ጎል ማስቆጠር ችሎ ነበር። ትላንትና ደግሞ በ35 ከ143 ቀኑ ማት ሁመልስ ጎል በማስቆጠር ሶስተኛው በእድሜው ትልቁ ተጫዋች ሆኗል። በግማሽ ፍጻሜ ጎል በማስቆጠር ፓሪስ ሳን ዠርማኖች በደርሶ መልስ በተደረጉ ያለፉት 6 የግማሽ ፍጻሜ ጨዋታዎች 6ቱንም ጨዋታዎች ተሸንፈዋል። በ1994-95 የውድድር ዓመት በኤሲ ሚላን ሁለቱንም ጨዋታ የተሸነፉ ሲሆን በ2020-2021 የውድድር ዓመት ደግሞ በማንቸስተር ሲቲ ሁለቱንም ጨዋታ ተሸንፈዋል። ዘንድሮ ደግሞ በቦሩሺያ ዶርትሙንድ ሁለቱንም ጨዋታ በተመሳሳይ 1-0 በሆነ ውጤት በመሸነፍ ከግማሽ ፍጻሜ ተሰናብተዋል ማለት ነው። ፒኤስጂዎች ታዲያ በሁለቱ ጨዋታዎች በሲግናል ኢዱና ፓርክ እንዲሁም በትላንትናው ዕለት በፓሪስ በተደረገ ጨዋታ 44 ሙከራዎችን አድርገዋል በሁለቱ ጨዋታዎች። ነገር ግን ምንም አይነት ጎል ሳያስቆጥሩ ለመውጣት ተገደዋል። ኦፕታ ዳታዎችን መሰብሰብ ከጀመረበት ጊዜ ጀምሮ 44 ሙከራ በሁለት ጨዋታዎች አድርጎ ጎል ሳያስቆጥር የቀረ ብቸኛው ክለብ ሆኗል። የሁለቱ ክለቦች ጨዋታ ታዲያ የመጀመሪያውም እንዲሁም የመልሱም ጨዋታ በተመሳሳይ 1-0 በሆነ ውጤት ነው የተጠናቀቀውና በአውሮፓ ሻምፒዮንስ ሊግ የግማሽ ፍጻሜ ጨዋታ ታሪክም የሁለተኛው ጨዋታ ነው በ1-0 ተመሳሳይ ውጤት ሲጠናቀቅ። ከዚህም በፊትም ታዲያ ቦሩሺያ ዶርትሙንዶች ነበሩ ማንቸስተር ዩናይትድን በ1996-97 የውድድር ዓመት 1-0 በሆነ ተመሳሳይ ውጤት ሁለቱንም ጨዋታ ያሸነፉት። ዘንድሮም PSG-ን 1-0 በሆነ ተመሳሳይ ውጤት ማሸነፍ ችለዋል። ፓሪስ ሳን ዠርማኖች በአውሮፓ ሻምፒዮንስ ሊግ ታሪክ ዘንድሮ 14 ጊዜ የብረቱ ቋሚ ወይንም ደግሞ አግድም መልሶባቸዋል። ኦፕታ ዳታዎችን መሰብሰብ ከጀመረ በኋላ በአንድ የውድድር ዓመት በርካታውን ጊዜ የጎሉን ቋሚ ወይም ደግሞ አግድም የመታ ክለብ ሆኗል። በመጀመሪያው ጨዋታ 2 ጊዜ በቦሩሺያ ዶርትሙንድ ጨዋታ ማለት ነው 2 ጊዜ የጎሉ ቋሚና አግድም ኳስ የመለሰባቸው ሲሆን በትላንትናው ጨዋታም 4 ጊዜ የጎሉ ቋሚና አግድም ኳስ መልሶባቸዋል። በዚህም ትላንትና ጎል ማስቆጠር ተስናቸዋል። ፒኤስጂዎች ታዲያ ትላንትና ወጣት ቡድን ነው ይዘው ወደ ሜዳ የገቡት። አማካይ የፒኤስጂ ቡድን ትላንትና ወደ ሜዳ የገባው ማለት ነው 24 ዓመት ከ157 ቀን ነው። ከአርሰናል እና የማንቸስተር ዩናይትድ ጨዋታ በኋላ በእድሜ ትንሹ ስኳድ ነው በትላንትናው ዕለት በግማሽ ፍጻሜ ሲሳተፍ ማለት ነው። አርሰናሎች በ2008-2009 የውድድር ዓመት ከማንቸስተር ዩናይትድ ጋር በነበረው ጨዋታ ላይ በአማካይ እድሜያቸው 24 ዓመት ከ26 ቀን የሆኑ ተጫዋቾችን ነበር ይዘው ወደ ሜዳ የገቡት። ከዛ በኋላ ታዲያ ፒኤስጂ ትላንትና 24 ዓመት ከ150
57 ቀን የሆኑ ተጫዋቾችን ይዘው ወደ ሜዳ ገብተዋል። ቢሆንም ግን ውጤታማ መሆን አልቻሉም። PSGዎች ተሸንፈዋል። ኪላን ምባፔም ለመጨረሻ ጊዜ ለPSG የሻምፒዮንስ ሊጉን ዋንጫ በማሸነፍ ለማጠናቀቅ የነበረው እቅድ ሳይሳካለት ቀርቷል። የአትላንታውን ሽንፈት ተከትሎ ጋዜጠኞችም አሰልጣኝ ሉዊስ ሄንሪኬ በክለቡ ይቆያል እንዴ ብለው ለክለቡ ፕሬዝዳንት ጥያቄ አቀረቡ ነበር። እናንተ ሰዎች ግን ስለ እግር ኳስ ታውቃላችሁ እንዴ በማለት ነበር ፕሬዝዳንት ነስር አልከላይፊ ምላሽ የሰጡት። እኛ ወጣት ቡድን ነው በመገንባት ላይ ያለነው፣ የረጅም ጊዜ ፕሮጀክት ነው ያለን ሲሉ ነው ከዛ በኋላም የመለሱት ማለት ነው። PSGዎች አሁንም የሻምፒዮንስ ሊግ ዋንጫው አልተሳካላቸውም። ትላንትናም በቦሩሲያ ዶርትሙንድ ተሸንፈው ከውድድሩ ተሰናብተዋል። ዛሬ ታዲያ ሁለተኛው የሻምፒዮንስ ሊግ የግማሽ ፍጻሜ ጨዋታ ይደረጋል። የጀርመኑ ባየር ሙኒክ ወደ ፍጻሜ አልፎ በፍጻሜው ጨዋታ ሁለት ጀርመኖችን እናያለን ወይስ የሻምፒዮንስ ሊጉ ንጉስ ሪያል ማድሪድ ይህንን ጨዋታ አሸንፎ ወደ ቀጣዩ ዙር ያልፋል የሚለውን ምሽት 4 ሰዓት ላይ የምንመለከት ነው የሚሆነው። የመጀመሪያው ጨዋታ ሁለት አቻ በሆነ ውጤት መጠናቀቁ ይታወቃል። ዛሬ ሳንቲያጎ በርናቢዮ ላይ ሪያል ማድሪድ ከባየር ሙኒክ ጋር የሚያደርጉት ትንቅንቅ ይጠበቃል። አሁን ደግሞ ወደ ሌሎች መረጃዎች የምናልፍ ይሆናል። ከማንቸስተር ዩናይትድ ጋር በተያዘ እየተወሩ ያሉትን መረጃዎች በማየት ነው የምንጀምረው። መጀመሪያ ላይ የአሰልጣኝ ኤሪክ ቴን ሃግን ጉዳይ እንመለከታለን። በተለይ ባለፈው ሰኞ ምሽት ማንቸስተር ዩናይትዶች 4-0 በሆነ ውጤት በክሪስታል ፓላስ መሸነፋቸውን ተከትሎ አሰልጣኙ መሰናበት አለበት የሚሉ ተበራክተዋል። የአሰልጣኙ ስም ደግሞ ከጀርመኑ ክለብ ባየር ሙኒክ ጋር ሲነሳ እንደነበረ ይታወቃል። ነገር ግን አሁን ላይ ጀርመኖች ወይም ደግሞ ባየር ሙኒኮች ከአሰልጣኙ ጋር ያለውን እቅዳቸውን ሙሉ በሙሉ ማንሳታቸውን ስፖርት ቢልድ ዘግቧል። ስፖርት ቢልድ ይዞት የወጣው መረጃ እንደሚያመላክተው ከሆነ በአንድ ወቅት ላይ አሰልጣኙ በባየር ሙኒክ እቅድ ውስጥ ነበር፣ አሁን ግን ባየር ሙኒኮች አሰልጣኙን በእቅዳቸው ውስጥ አልያዙትም ሲል ነው ስፖርት ቢልድ የዘገበው። አሰልጣኝ ኤሪክ ቴን ሃግ ታዲያ በማንቸስተር ዩናይትድ መጥፎ የሚባል ጊዜ ነው በማሳለፍ ላይ የሚገኙት። በእርግጥ በርካታ ተጫዋቾች የተጎዱበት አጋጣሚ አለ። የኋላ መስመር ተጫዋቾቻቸው ሙሉ በሙሉ ማለት በሚቻል መልኩ ተጎድቶባቸዋል። እንዲሁም ከሌሎች ቦታ ላይም በርካታ ተጫዋቾች ተጎድቶባቸዋል። እንደዛም ሆኖ ግን እያስመዘገቡ ያሉት ውጤትና የተጫዋቾች ምርጫዎቻቸው በበርካቶች እያስተቻቸው ይገኛል። አሁን ከክለቡ እንዲሰናበቱ ነው እየተጠየቀ የሚገኘው። የባየር ሙኒክ ስም ቢነሳም አሁን ግን ባየር ሙኒኮችም አሰልጣኙን እንደማይፈልጉት ነው የተገለጸው። የቀድሞ የማንቸስተር ዩናይትድ ተጫዋች የሆነው ማይክል ኦዌንም አሰልጣኝ ኤሪክ ቴን ሃግ መሰናበት አለበት ሲል ነው የገለጸው። በጊዜያዊነትም እንኳን ቢሆን እነዚህ ጨዋታዎችን መጫወት የለበትም። አሰልጣኙ ተሰናብተው ምክትላቸው ስቲቭ ማክላረን ወደ ቦታው መምጣት አለበት፣ በጊዜያዊነት ክለቡን ማሰልጠን ይኖርበታል። አሰልጣኝ ኤሪክ ቴን ሃግ ከስቲቭ ማክላረን እየደረሰ ያለውን ምክር እየተቀበለ አይደለም። ስለዚህ ዩናይትዶች ከዚህ የከፋ ውጤት ሳያስመዘግቡ አሰልጣኙ መሰናበት አለበት ሲል ነው ማይክል ኦዌን የተናገረው። ኢቪኒንግ ስታንዳርድ ይዞት የወጣው መረጃ እንደሚያመላክተው ከሆነ ደግሞ ማንቸስተር ዩናይትዶች አሰልጣኙን እስከ ኤፍኤ ካፕ ጨዋታው ድረስ አያሰናበቱም። ከዛ በኋላ ባለው ጊዜ ግን ወይም ደግሞ ከውድድር ዓመቱ መጠናቀቅ በኋላ ግን አሰልጣኙን ያሰናበቱታል ሲል ነው የገለጸው። አሰልጣኙ እንደሚሰናበት በርካታ ተጫዋቾችም ያውቃሉ ሲል ነው ስታንዳርድ የዘገበው። እስካሁን ባለው ሁኔታ ግን አሰልጣኙ ስለመሰናበታቸው የሚሰጥ ምንም አይነት ፍንጭ የለም። ከዛ በተረፈ ግን በርካታ ስሞች አሁንም ከማንቸስተር ዩናይትድ ጋር መነሳታቸውን ቀጥሏል። በተለይ የባየር ሙኒኩ አሰልጣኝ ቶማስ ቱሄል ስም በተደጋጋሚ ነው በመነሳት ላይ የሚገኘው። የእንግሊዝ ብሔራዊ ቡድን አሰልጣኝ ጋሬት ሳውዝጌት እንዲሁም የቀድሞ የቼልሲ አሰልጣኝ ግራሃም ፖተር፣ የስፖርቲንግ ሊዝበን አሰልጣኝ የሆነው ሩበን አሞሪም ስማቸው ከማንቸስተር ዩናይትድ ጋር በመነሳት ላይ ይገኛል። ዩናይትዶች የተከላካይ መስመራቸውን ማጠናከር ይፈልጋሉ። በዚህም መሰረት የተለያዩ ተጫዋቾችን ለማስፈረም ሙከራ እንደሚያደርጉ ነው የሚጠበቀው። አሁን ከሊቨርፑል ጋር በመፎካከር አንድ ተጫዋች ለማስፈረምም መዘጋጀታቸው ነው እየተገለጸ የሚገኘው። መረጃዎች እንደሚጠቁሙት ከሆነ ታዲያ በአሁኑ ሰዓት ለስፖርቲንግ ሊዝበን እየተጫወተ የሚገኘው ጎንሳሎ ኢናሲዮ በሊቨርፑሎች እቅድ ውስጥ የሚገኝ ተጫዋች መሆኑ ይታወቃል። ይሁንና ዩናይትዶችም ይህንን ተጫዋች ለማስፈረም የሚደረገውን ፉክክር ለመቀላቀል መወሰናቸው ነው እየተገለጸ የሚገኘው። ተጫዋቹ ከፍተኛ የሆነ የውል ማፍረሻ አለው። በክለቡም ታዲያ እስከ 2027 የሚያቆይ ኮንትራት ነው ያለው። የውል ማፍረሻው 80 ሚሊየን ዩሮ መሆኑ ነው የተገለጸው። እንደ አጠቃላይ ግን ተጫዋቹን ለማስፈረም በቀጣይ ሙከራ እንደሚያደርጉ ተገልጿል። የጎንሳሎ ኢናሲዮ ፍላጎትም በፕሪሚየር ሊጉ መጫወት እንደሆነ ነው እየተገለጸ የሚገኘው። የዚህ ተጫዋች ስም ታዲያ ከኒውካስል ዩናይትድ እና አርሰናል ጋርም የተነሳበት አጋጣሚ አለ።
የዩናይትዶቹ ራፋኤል ቫራን እና ካዘሚሮ በሳውዲ ፕሮ ሊግ ክለቦች እየታ ውስጥ ይገኛሉ። እነዚህ ተጫዋቾች ታዲያ ከፍተኛ የሆነ ደሞዝ ተከፋይ በመሆናቸውም ክለቡን በቀላሉ ይለቃሉ ተብሎ ማይጠበቅም። እንዲሁም ተጫዋቾቹን ማስፈረምም ለሌሎች ክለቦች ከባድ ሊሆን እንደሚችል ነው የተገለጸው። በተለይ ካዘሚሮ ገና ቀሪ ኮንትራክት ስላለው በማንቸስተር ዩናይትድ ማለት ነው ተጫዋቹን ለማስፈረም ለአውሮፓ ክለቦች ከባድ ሊሆን እንደሚችል ነው የተገለጸ የሚገኘው ከደሞዙ አንጻር ማለት ነው። በዚህም መሰረት የሳውዲ ፕሮ ሊግ ክለቦች እነዚህ ሁለቱን ተጫዋቾች ወደ ሳውዲ ለማዘዋወር ሙከራ እንደሚያደርጉ ነው እየተገለጸ የሚገኘው። አላሊ አልናስር እና አልሂላል ሶስቱ ክለቦች ናቸው ሁለቱ ተጫዋቾች ላይ በመፎካከር በክረምቱ ለማስፈረም ሙከራ እንደሚያደርጉ ነው የተገለጸው። ሁለቱ ተጫዋቾችም ካዘሚሮ እና ራፋኤል ቫራንም በክረምቱ ማንቸስተር ዩናይትድን ይለቃሉ ተብሎ ይጠበቃል። ከአርሰናል ጋር በተያዘ የተወሩ ያሉትን መረጃዎች እንመለከታለን። አርሰናሎች ቪክቶር ጋይኮሬስን ለማስፈረም በክረምቱ ከፍተኛ የሆነ ጥረት ያደርጋሉ ተብሎ ይጠበቃል። አሁን ላይ ባለው ሁኔታም ቪክቶር ጋይኮሬስን የማስፈረም ከፍተኛው እድልም ለአርሰናል ነው በመሰጠት ላይ የሚገኘው። አርሰናሎች ይህንን ተጫዋች በተደጋጋሚ እንደተመለከቱት ነው የተገለጸው። በርካታውን ጊዜ መልማዮቻቸውን በመላክም ይህንን ተጫዋች በቦታው ድረስ ተገኝተው ተመልክተውታል። በተጫዋቹ እንቅስቃሴም ደስተኞች ናቸው። አሁን ተጫዋቹ ላይ ያንን ሁሉ ገንዘብ ያወጣሉ እንዴ የሚለው ነው የሚጠበቀው። ምክንያቱም ተጫዋቹ 100 ሚሊዮን ዩሮ የውል ማፍረሻ አለው። ስፖርቲንጎች ደግሞ ከተጫዋቹ ውል ማፍረሻ ውጪ ተጫዋቹን የመሸጥ ፍላጎት የላቸውም። አርሰናሎች በርካታ ቦታዎች ላይ ራሳቸውን ማጠናከር ይፈልጋሉ። ለዴቪድ ራያ የሚከፈል 27 ሚሊዮን ፓውንድ አለ። እንዲሁም በተከላካይ መስመርና በተመላላሽ ቦታ ላይ ሁለት ተጫዋቾችን ያመጣሉ ተብሎ ይጠበቃል። እነ ቶማስ ፓርቴ ክለቡን የሚለቅ ከሆነ ደግሞ የተከላካይ አማካይ ተጫዋችም ለማስፈረም ሙከራ ያደርጋሉ። ለነ ቡካዮ ሳካም የክንፍት ቦታ ላይ ማለት ነው ተጫዋቾችን ለማስፈረም ሙከራ እንደሚያደርጉ ነው እየተገለጸ የሚገኘው። ስለዚህ በክረምቱ የሚያወጡትን በጀት እስካሁን በእርግጥ በግልጽ አልወሰኑም። ከዛ በተረፈ ደግሞ ለአጥቂ ስንት ገንዘብ እናወጣለን የሚለውን ነገር እስካሁን አላስቀመጡም ሲል ነው ፋብሪዚዮ ሮማኖ እየዘገበው። ይህን ነገር ከወሰኑ በኋላ ቪክቶር ጋይኮሬስን ለማስፈረም እንቅስቃሴ ሊያደርጉ ይችላሉ። ነገር ግን ስፖርቲንጎች ለተጫዋቹ ዝውውር ከውል ማፍረሻ ውጪ ሌላ የዝውውር ሂሳብ ለመቀበል ፈቃደኛ አይደሉም ሲል ነው የዘገበው። ተጫዋቹ ዘንድሮ በ31 የፖርቹጋል ሊጋ ጨዋታዎች ላይ ተሰልፎ ተጫውቶ 27 ጎሎችን አስቆጥሮ የፖርቹጋል ሊጋ ዋንጫን ማሸነፍ ችሏል። እንዳጠቃላይ በ47 ጨዋታዎች 41 ጎሎችን አስቆጥሮ 15 ጊዜ አሲስት ማድረግ ችሏል። አርሰናሎችም ይህንን ተጫዋች ለማስፈረም በክረምቱ ሙከራ እንደሚያደርጉ ነው የሚጠበቀው። የአርሰናሉ ቡካዮ ሳካ ከዋንጫው ፉክክር ጋር በተያዘ አሁንም ተስፋ አንቆርጥም ሲል ገልጿል። እንደውም ከማንቸስተር ሲቲ ጋር መፎካከራችን ለእኛ ኩራትም ነው ሲል ነው የገለጸው። ማንቸስተር ሲቲ በዓለማችን ላይ ከሚገኙ ምርጥ ክለቦች ውስጥ አንዱ ነው። ከነሱ ጋር መፎካከራችን ደግሞ ለእኛ ትልቅ ነገር ነው ሲል ነው የገለጸው። በቀጣይ ሁለት ቀናት ውስጥ ወይም ደግሞ በቀጣይ ሳምንታት ውስጥ ጉዳዮቹን ትመለከታላችሁ። ቢሆንም ግን እስከ መጨረሻው እንታገላለን። ሲቲዎችን እስከ መጨረሻው ቀን መግፋት ራሱ ለእኛ ትልቅ ነገር ነው። አሁንም ተስፋ አንቆርጥም፣ ወደፊትም የተሻለ ነገር ለመስራት እንሞክራለን ሲል ነው የገለጸው። እስከ መጨረሻውም ታግለን ከማንቸስተር ሲቲ ጋር ለዋንጫው እንፎካከራለን ሲል ነው የገለጸው። አርሰናሎች ባለፈው የውድድር ዓመትም ከማንቸስተር ሲቲ ጋር በዋንጫው ፍክክሩ እስከ መጨረሻው ሳምንታት መታገላቸው ይታወቃል። በፕሪሚየር ሊጉ ታዲያ ባለፈው የውድድር ዓመት በዚህን ሰዓት ማንቸስተር ሲቲዎች ዋንጫውን ማሸነፋቸውን አረጋግጠው ነበር። አሁን ግን እስከ መጨረሻው ቀን የሚቀጥል ነው የሚሆነው። አርሰናሎችም ካለፈው የውድድር ዓመት በተሻለ መልኩ በዋንጫው ፍክክሩ በመጨረሻ ሳምንታት ላይ እየተፎካከሩ ይገኛሉ። ቡካዮ ሳካም ታዲያ የተሻለውን ነው ለክለቡ በማድረግ ላይ የሚገኘው። አርሰናሎች ከ20 ዓመት ቆይታ በኋላ የፕሪሚየር ሊጉ ዋንጫን ለማሸነፍ ጥረት በማድረግ ላይ ይገኛሉ። ቢሆንም ግን የፕሪሚየር ሊጉን ዋንጫ የማሸነፍ እድሉ በእጃቸው አይገኝም። መሪም ቢሆኑ ማንቸስተር ሲቲዎች አንድ ቀሪ ጨዋታ ስለሚቀራቸው፣ ሲቲዎች ቀሪ ጨዋታዎቻቸውን የሚያሸንፉ ከሆነ ማንንም ሳይጠብቁ ዋንጫውን ማሸነፍ ይችላሉ። ነገር ግን የዘንድሮ የዋንጫ ፉክክሩ በመጨረሻው ቀን የሚወሰን ነው የሚመስለው። ዴክለር ራይስ አርሰናልን ከተቀላቀለ በኋላ ሌላ ተጫዋች ሆኗል ሲል የቀድሞ የቶተናም ሆትስፐር አሰልጣኝ የሆነው ቲም ሼርውድ ገልጿል። ቲም ሼርውድ ታዲያ ስለ ተጫዋቹ ሲገልጸው ይህ ተጫዋች በዌስትሃም ዩናይትድ የምናውቀው ተጫዋች አይደለም ሲል ነው የገለጸው። ዴክለር ራይስ ዘንድሮ በፕሪሚየር ሊጉ አስገራሚ ነገሮችን ነው እያሳየን የሚገኘው። ተጫዋቹ ታዲያ 7 ጎሎችን አስቆጥሮ 8 ጊዜ ደግሞ አሲስት ማድረግ ችሏል። ይህ በዌስትሃም ዩናይትድ የምናውቀው ተጫዋች አይደለም ሲል ነው የገለጸው። እንደሚታወቀው
ዴክለን ራይስ ወደ አርሰናል ከተዘዋወረ በኋላ እንደ ዌስት ሃም ዩናይትድ በተከላካይ ማይካይ ቦታ ላይ ብቻ አይደለም ተቀምጦ እየተጫወተ የሚገኘውና ተጫዋቹ ወደ ፊትም እያመራ በ8 ቁጥር ቦታ ላይ እንዲጫወት እየተደረገ ይገኛል። በተለይ ጆርጂኒሆ በሚሰለፍበት ሰዓትና ቶማስ ፓርቴ በቅርቡ መሰለፍ ከጀመረበት ጊዜ ጀምሮ ዴክለን ራይስ ወደ ፊት አመርቶ እንዲጫወት እየተደረገ ይገኛል። በተከታታይም ተጫዋቹ አሲስቶችን በማድረግ ላይ ይገኛልና 2024 ከገባ በኋላ በርካታ አሲስቶችን ካደረጉ ተጫዋቾች ውስጥ አንዱ ነው። ዴክለን ራይስ በሚገርም መልኩ በአርሰናል ውስጥ መቀየር ችሏል። የተጫዋች ታዲያ በቀጣይ አመታት ውስጥም የተለየ ነገር ሊያሳይ እንደሚችል ነው የተገመተው። ከሊቨርፑል ጋር በተያዘ እየተወሩ ያሉትን መረጃዎች እንመለከታለን። ሊቨርፑሎች አንድ ወጣት ተጫዋችን አዲስ ፕሮፌሽናል ኮንትራክት እንዳስፈረሙት በትላንትናው ዕለት ይፋ አድርገዋል። ኬሮል ፊጎሮዋ ይባላል። ይህንን የ17 ዓመት ተጫዋች ታዲያ የፕሮፌሽናል ኮንትራክት ማስፈረማቸው ነው የተገለጸው። ተጫዋቹ በሊቨርፑል ቤት የሚያቆየውን ኮንትራክት ተፈራርሟል። በርካታ ክለቦች ተጫዋቹን ለማስፈረም እየተጠባበቁ ይገኙ ነበር። ነገር ግን ሊቨርፑሎች በመጨረሻም ጠብቀው ተጫዋቹን የፕሮፌሽናል ኮንትራክት እንዳስፈረሙት ነው የተገለጸው። ትናንትናው ዕለትም ይህንን ተጫዋች አዲስ ኮንትራት እንዳስፈረሙት ነው ይፋ ያደረጉት። የሊቨርፑል ዳርዊን ኑኔዝ በአትሌቲኮ ማድሪድ እይታ ውስጥ እንደሚገኝ ተገልጿል። አትሌቲኮ ማድሪዶች በክረምቱ አልቫሮ ሞራታን ሊለቁት እንደሚችሉ ነው በስፋት እየተዘገበ የሚገኘው። የአልቫሮ ሞራታ ስም ከሳውዲ ፕሮሊ ክለቦች ጋር እየተነሳ ይገኛል። ይህ የሚሆን ከሆነና አልቫሮ ሞራታ ለአትሌቲኮ ማድሪድን የሚለቅ ከሆነ አትሌቲኮ ማድሪዶች ደግሞ ዳርዊን ኑኔዝን ከሊቨርፑል ለማስፈረም ሙከራ እንደሚያደርጉ ነው እየተገለጸ የሚገኘው። ፊቻጄስ ይዞት የወጣው መረጃ እንደሚያመላክተው ከሆነ ደግሞ ዳርዊን ኑኔዝን ከሊቨርፑል ማግኘት የሚያቅታቸው ከሆነ የአርሰናሉን ጋብሪኤል ሄሱስንም በእቅዳቸው ውስጥ ይዘዋል ሲል ነው የገለጸው። እንዳጠቃላይ የሊቨርፑሉ ዳርዊን ኑኔዝ አሁን በአትሌቲኮ ማድሪድ እይታ ውስጥ እንደሚገኝ ነው የተገለጸው። አዲሱ የሊቨርፑል አሰልጣኝ ይሆናል ተብሎ የሚጠበቁት አርነ ስሎት ሁለት ተጫዋቾችን ያስፈርማሉ ተብሎ ይጠበቃል። አርነ ስሎት ታዲያ ሁለት ተጫዋቾችን ከፋይኖርድ ይዘው ይመጣሉ ነው የተባለው። አንደኛው ታዲያ ማትስ ዌፈር ነው። የማትስ ዌፈር ስም አሁን በተደጋጋሚ ከሊቨርፑል ጋር በመነሳት ላይ ይገኛል። ተጫዋቹ የተከላካይ አማካይ ተጫዋች ሲሆን ይህንን ተጫዋች በማስፈረም ሊቨርፑሎች የተከላካይ አማካይ ቦታቸውን ሊያጠናክሩ ይችላሉ ተብሎ ነው የሚጠበቀው። ተጫዋቹ በፋይኖርድ እስከ 2027 የሚያቆየው ኮንትራት አለው። አሁን ላይ 30 ሚሊዮን ዩሮ ገደማ የተገመተ የ24 ዓመት ተጫዋች ነው። ይህንን ተጫዋች ለማስፈረም አርነ ስሎት በክረምቱ ሙከራ እንደሚያደርጉ ነው የተገለጸው። ሌላኛው እዛው የፋይኖርድ ተጫዋች የሆነው ሌትሻረል ጌርትሩዳ ነው። ሌትሻረል ጌርትሩዳ ደግሞ የቀኝ ተመላላሽ ተጫዋች ሲሆን በመሃል ተከላካይ ቦታ ላይ መጫወት የሚችል ተጫዋች ነው። የተጫዋች ኮንትራቱ በ2025 ወይም ደግሞ በቀጣይ ዓመት ስለሚጠናቀቅ አስቀድመው ሊሸጡት ይችላሉ ተብሎ ይጠበቃል። ሊቨርፑሎች እነዚህን ሁለቱን ተጫዋቾች በክረምቱ ሊያስፈርሙ እንደሚችሉ ነው የተዘገበው። ከቼልሲዎች ጋር በተያዘ እየተወሩ ያሉትን መረጃዎች እንመለከታለን። ባርሴሎናዎች ዡል ኩንዴን ለገበያ የሚያቀርቡት ከሆነ ቼልሲዎች ዡል ኩንዴን ለማስፈረም እንቅስቃሴ ለማድረግ ተዘጋጅተዋል ሲል ሙንዶ ዲፖርቲቮ ዘግቧል። ቼልሲዎች ታዲያ ከዚህም በፊትም ተጫዋቹ ሲቪያ በነበረበት ጊዜ ለማስፈረም ሙከራ አድርገው ነበር። ተጫዋቹ ወደ ባርሴሎና ከማምራቱ በፊት ማለት ነው፣ ለሲቪያ የዝውውር ሂሳብ ለመክፈልም ፍቃደኛ ነበሩ። ነገር ግን ተጫዋቹ ባርሴሎናን በመምረጡ ዝውውሩ ሳይሳካ ቀርቷል። ቼልሲዎች የተከላካይ መስመራቸውን ማጠናከር ይፈልጋሉ። በተለይ ቲያጎ ሲልቫ ክለቡን በክረምቱ ስለሚለቅ እሱን መተካት ይፈልጋሉ እና ዡል ኩንዴን በእቅዳቸው ውስጥ መያዛቸውን የተገለጸው። ባርሴሎናዎች ደግሞ ከገንዘብ ጋር በተያዘ ተጫዋቹን ሊሸጡት ይችላሉ የሚሉ መረጃዎች በመውጣት ላይ ይገኛል። ይህንን መሰረት በማድረግ ታዲያ ባርሴሎናዎች ዡል ኩንዴን በክረምቱ የሚሸጡት ከሆነ ቼልሲዎች ተጫዋቹን ለማስፈረም ማቀዳቸው ነው እየተገለጸ የሚገኘው። ተጫዋቹ አሁን ላይ 55 ሚሊዮን ዩሮ ነው የተገመተው። የቼልሲው ቲያጎ ሲልቫ ፍሉሚኔንስን ለመቀላቀል ተስማምቷል። በትላንትናው ዕለትም ታዲያ ለፍሉሚኔንስ ለመፈረም መስማማቱን የተገለጸው። በዚህ መሰረት ቲያጎ ሲልቫ እስከ 2026 ከክለቡ ጋር የሚያቆየውን አዲስ ኮንትራት ይፈራረማል ተብሎ ነው የሚጠበቀው። ከ15 ቆይታ በኋላ ነው ቲያጎ ሲልቫ አሁን ወደ ፍሉሚኔንስ የሚመለሰው። ተጫዋቹ ፍሉሚኔንስን ከ15 ዓመት በፊት ከለቀቀ በኋላ ለኤሲ ሚላን እንዲሁም ለፒኤስጂ እና ለቼልሲ መጫወት ችሏል። ከዛ በኋላ ታዲያ አሁን ከ15 ቆይታ በኋላ ወደ ሀገሩ ብራዚል በመመለስ ለፍሉሚኔንስ የሚጫወት ነው የሚሆነው።
የቼልሲው አጥቂ አርማንዶ ብሮያ በክረምቱ ክለቡን ይለቃል ተብሎ ይጠበቃል። ተጫዋቹ ታዲያ ከቼልሲ ጋር መስማማቱ ነው የተገለጸው። በዚህ መሰረት ከፉልሃም ጋር ያለው የውሰት ውል እንደተጠናቀቀና የውድድር አመቱን ከተጠናቀቀ በኋላ አርማንዶ ብሮያ ቼልሲን ይለቃል ተብሎ ነው የሚጠበቀው። ተጫዋቹ በቂ የመሰለፍ እድል ለማግኘት በማሰብ ወደ ፉልሃም አምርቶ ነበር። ነገር ግን በፉልሃም እንደሚፈልገው የመሰለፍ እድል ማግኘት አልቻለም። እንደአጠቃላይ ዘንድሮ በፕሪሚየር ሊጉ ማለት ነው 20 ጨዋታዎችን ነው ማድረግ የቻለው። 2 ጎል አስቆጥሯል፣ 1 ጊዜ አሲስት ማድረግ ችሏል። በመጨረሻም ታዲያ ተጫዋቹ አሁን ከቼልሲ ጋር ለመለያየት መስማማቱ ነው የተገለጸው። ተጫዋቹ ከቼልሲ ጋር ያለው ኮንትራክት እስከ 2028 ያቆየዋል። ነገር ግን አሁን ባለው ሁኔታ በክለብ ውስጥ መቆየት አይፈልግምና ቼልሲዎችም በክረምቱ ተጫዋቹን በቋሚነት ይለቃሉ ተብሎ ነው የሚጠበቀው። ፉልሃሞች ተጫዋቹን የመግዛት መብት ነበራቸው፣ ነገር ግን ይህንን እድል እንደማይጠቀሙበት ነው የተገለጸው። በአሁኑ ሰዓት 30 ሚሊዮን ዩሮ የተገመተ ሲሆን በክረምቱም ክለቡን ይለቃል ተብሎ ነው የሚጠበቀው። ቼልሲዎች ከኢስቲቫዎ ዊሊያን ጋር ያለውን ሁኔታ አጠናክረው መቀጠላቸው ተገልጿል። የ17 ዓመቱን የክንፍ ተጫዋች ለማስፈረም ታዲያ ከፍተኛ የሆነ ጥረት ነው በማድረግ ላይ የሚገኙት። በርካታ ክለቦች ተጫዋቹን ለማስፈረም ፍላጎት በማሳየት ላይ ይገኛሉ። ነገር ግን ቼልሲዎች ለረጅም ጊዜ ተጫዋቹን ሲከታተሉት ነበርና አሁንም ተጫዋቹን ለማስፈረም ጥረታቸውን አጠናክረው መቀጠላቸው ነው የተገለጸው። ተጫዋቹን ለማስፈረምም የተቻላቸውን በሙሉ እንደሚያደርጉ ነው የተዘገበው። ኒውካስል ዩናይትዶች የቦርንሞዙን ተከላካይ ሎይድ ኬሊ ለማስፈረም እንቅስቃሴ መጀመራቸው ተገልጿል። ከተጫዋቹ ጋር በተያያዘ መልካም የሚባል ለውጦችን እንዳገኙ የተገለጸው ሎይድ ኬሊ ከቦርንሞዝ ጋር ያለው ኮንትራት እየተጠናቀቀ ይገኛል። በክረምቱም ክለቡን ይለቃል ተብሎ ነው የሚጠበቀው። በዚህም መሰረት ኒውካስል ዩናይትዶች በነጻ ዝውውር ይህንን ተጫዋች ለማስፈረም መቃረባቸው ነው እየተገለጸ የሚገኘው። እንደውም ከፈረንሳይ እየወጡ ያሉ መረጃዎች እንደሚጠቁሙት ከሆነ ደግሞ ተጫዋቹን ለማስፈረም መስማማታቸውም ነው እየተገለጸ የሚገኘው። እስካሁን ባለው ሁኔታ ግን ተጫዋቹ በግልጽ ስለመፈረሙ የተገለጸ ነገር የለም። ይሁንና ኒውካስል ዩናይትዶች ተጫዋቹን ለማስፈረም ጥሩ የሚባል ጉዞ በማድረግ ላይ እንደሚገኙ ነው የተገለጸው። ባርሴሎናዎች በ2025 ሉዊስ ኤንሪኬን ወደ ክለባቸው ለማምጣት ማቀዳቸው ተገልጿል። ስፖርት የተሰኘው የካታላን ጋዜጣ ይዞት የወጣው መረጃ እንደሚያመላክተው ከሆነ የዣቪ ሄርናንዴዝ እና የሉዊስ ኤንሪኬ ኮንትራት የሁለቱም ከየክለቦቻቸው ጋር ያለው ኮንትራት በ2025 ይጠናቀቃል። በዚህም መሰረት ባርሴሎናዎች በ2025 ዣቪ ክለቡን ሲለቅ የቀድሞ አሰልጣኛቸውን ሉዊስ ኤንሪኬ ወደ ክለባቸው ለመመለስ መዘጋጀታቸውን የተገለጸው። አሁን ላይ ባለው ሁኔታ ሁለቱም አሰልጣኞች በየክለቦቻቸው ስራቸውን ይቀጥላሉ ተብሎ ይጠበቃል። ከዛ በኋላ ግን በክረምቱ በቀጣይ ዓመት ባርሴሎናዎች ሉዊስ ኤንሪኬን ወደ ክለባቸው ለመመለስ ማቀዳቸው ነው የተገለጸው። ኤቨርተኖች አማዱ ኦናናን በክረምቱ ለመሸጥ መዘጋጀታቸው ተገልጿል። ኤቨርተኖች አሁን ከፍተኛ የሆነ ችግር ውስጥ እንዳሉ ነው የተገለጸው። ክለቡ ለሌላ ባለሀብት ሊሸጥ በእንቅስቃሴ ላይ ይገኛል። ነገር ግን እስካሁን ባለው ሁኔታ ክለቡ የመሸጡ ነገር አጠራጣሪ መሆኑ ነው እየተገለጸ የሚገኘው። ክለቡ የማይሸጥ ከሆነ ደግሞ ለከፍተኛ የሆነ ኪሳራ ስለሚዳረግ ለቅጣትም ሊዳረግ ይችላል፣ እንዲሁም ከፕሪሚየር ሊጉም ሊሰናበት ይችላል የሚሉ መላምቶችም አሉ። ከዚህ ለመዳን ታዲያ ኤቨርተኖች በክረምቱ ተጫዋቾችን እንደሚሸጡ ነው የተገለጸው። በዚህ መሰረት 28 ፕሪሚየር ሊግ ጨዋታዎችን ያደረገውና ስሙ ከአርሰናል እንዲሁም ከባርሴሎና ጋር እየተነሳ የሚገኘውን አማዱ ኦናናን በክረምቱ ለመሸጥ መዘጋጀታቸውን የተገለጸው አሁን ላይ በትራንስፈር ማርኬት 50 ሚሊዮን ዩሮ እየተገመተ ሲሆን እስከ 2027 ከኤቨርተን ጋር የሚያቆይ ኮንትራት አለው። ማንቸስተር ዩናይትዶች ሜሰን ግሪንውድን ለመሸጥ መወሰናቸውን ፋብሪዚዮ ሮማኖ ዘግቧል። ከተጫዋቹ ጋር በተያያዘ ታዲያ ተጫዋቹ በክረምቱ ሊሸጥ እንደሚችል ነው የጌታፌ ፕሬዝዳንትም የገለጹት። በአሁኑ ሰዓት ተጫዋቹ ለጌታፌ ነው እየተጫወተ የሚገኘው እና የጌታፌው ፕሬዝዳንት ባደረጉት ቃለ መጠይቅ ማንቸስተር ዩናይትዶች ጥሩ የሚባል የዝውውር ሂሳብ የሚያገኙ ከሆነ ተጫዋቹን ለመሸጥ ተዘጋጅተዋል ሲሉ ነው ለሬዲዮ ማርካ የገለጹት። እንዳጠቃላይ ከተጫዋቹ ጋር በተያያዘ የባርሴሎናው ፕሬዝዳንት ከዚህም በፊት ጥያቄ አቅርቦልኝ ነበር፣ ከዛ ውጪ ተጫዋቹን ለማስፈረም ጥያቄ ያቀረበ ሌላ ሰው ወይም ደግሞ ግለሰብ የለም ሲሉ ነው የኬታፌው ፕሬዝዳንት አንኬል ቶሬስ ለሬዲዮ ማርካ የገለጹት። በአጠቃላይ ማንቸስተር ዩናይትዶችም ጥሩ የሚባል የዝውውር ሂሳብ የሚያገኙ ከሆነ ሜሰን ግሪንውድን እንደሚሸጡት ነው የተገለጸው። ከጀደን ሳንቾ ጋር በተያያዘም ዩናይትዶች ለተጫዋቹ ጥሩ የሚባል የዝውውር ሂሳብ የሚያገኙ ከሆነ እንደሚሸጡት ነው የተገለጸው። ትላንትና ታዲያ ቦሩሲያ ዶርትሙንዶች ለፍጻሜ ማለፋቸውን ተከትሎ ማንቸስተር ዩናይትዶች ተጨማሪ ገንዘብ እንደሚከፈላቸው ነው የተገለጸው። በስምምነቱ መሰረት የተጫዋቹ ብቃት ላይ በመመስረት አዶንሶች አሉ ለማንቸስተር ዩናይትዶች በየጊዜው የሚከፈሉ እና ትላንትና ታዲያ ቦሩሲያ ዶርትሙንዶች ለአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ ማለፋቸውን ተከትሎ ማለት ነው ተጫዋቹ ላሳየው ብቃት ቦሩሲያ ዶርትሙንዶች ለማንቸስተር ዩናይትድ የተወሰኑ ገንዘቦችን እንደሚከፍሉ ነው የተገለጸው።
ክሪስቲያል ፓላሶች የተከላካይ መስመር ተጫዋቻቸውን ማርክ ጌይን በክረምቱ ለመሸጥ መዘጋጀታቸው ተገልጿል። የ23 ዓመቱ ማርክ ጌይ ስሙ ከተለያዩ ክለቦች ጋር እየተነሳ ይገኛል። ከሊቨርፑል እንዲሁም ማንቸስተር ዩናይትድ ጋር እየተነሳበት አጋጣሚ አለ። ወደ ቼልሲ ሊመለስ ይችላል የሚሉ መረጃዎችን በመውጣት ላይ ይገኛሉ። በዚህም መሰረት ተጫዋቹን በክረምቱ ለመሸጥ መዘጋጀታቸው የተገለጸው የ23 ዓመቱ ማርክ ጌይ ቼልሲን ለቆ ወደ ክሪስቲያል ፓላስ ከተዘዋወረ በኋላ ምርጥ የሚባል ጊዜ ከክለቡ ጋር ማሳለፍ ችሏል። በዚህም መሰረት ከተለያዩ ክለቦች ጋር ስሙ በመነሳት ላይ ይገኛል። በክረምቱም ታዲያ ክሪስቲያል ፓላሶች ተጫዋቹን እንደሚሸጡ ነው የሚጠበቀው። ክሪስቲያል ፓላሶች ታዲያ በክረምቱ በርካታ ተጫዋቾችን ሊያጡ እንደሚችሉ ነው አሁን ላይ እየተተነበየ የሚገኘው። ማርክ ጌይ በተለያዩ ክለቦች እይታ ውስጥ ይገኛል። 23 የፕሪሚየር ሊግ ጨዋታዎችን ነው ዘንድሮ ማድረግ የቻለው። ከዛ በተረፈ ደግሞ ማይክል ኦሊሴ እና ኤብሪቼ ኤዜም በክረምቱ የበርካታ ክለቦች ኢላማ ይደረጋሉ ተብሎ ይጠበቃል። በተለይ ማንቸስተር ዩናይትዶች ማይክል ኦሊሴ ሊያስፈርሙ እንደሚችሉ ነው የተገለጸው። ክሪስቲያል ፓላሶች እነዚህን ተጫዋቾች የሚያጡ ከሆነ በክረምቱ በአዲስ መልኩ ራሳቸውን እንደሚገነቡ ነው የተገለጸው። ዌስትሃም ዩናይትዶች የብራዚሉን ወጣት ተጫዋች ዊስሌ ጋሶቫ ለማስፈረም ንግግር መጀመራቸውን ኢቪኒንግ ስታንዳርድ ዘግቧል። የ19 ዓመቱን የክንፍ ተጫዋች ለማስፈረም ታዲያ ከኮረንቲያንስ ማለት ነው ንግግር መጀመራቸውን የተገለጸው። ይህ የ19 ዓመት የኮረንቲያንስ ተጫዋች ታዲያ ስሙ ከሊቨርፑል ጋርም እየተነሳ ይገኛል። በዚህም መሰረት ዌስትሃም ዩናይትዶች ወጣቱን ተጫዋች ለማስፈረም ሙከራ እንደሚያደርጉ ነው የተገለጸው። ተጫዋቹ 19ኛው እድሜው ላይ ስለሚገኝ ለዝውውር የሚስማማ ከሆነ ወዲያው ወደ ዌስትሃም ዩናይትድም ያመራል ተብሎ ነው የሚጠበቀው። ተጫዋቹ ከኮረንቲያንስ ጋር ያለው ኮንትራት እስከ 2027 ያቆየዋል። በዚህ መሰረት ተጫዋቹን ለማስፈረም ሙከራ እንደሚያደርጉ ነው የተገለጸው። እስካሁን በተጀመረው የደቡብ አሜሪካ ወይም ደግሞ የብራዚል ውድድር ማለት ነው በሁሉም ውድድር 23 ጨዋታዎችን ማድረግ ችሏል። 4 ጎሎችን አስቆጥሮ 2 ጊዜ አሲስት ማድረግ የቻለ ተጫዋች ነው። በዚህ መሰረት ዌስትሃም ዩናይትዶች ተጫዋቹን ለማስፈረም ንግግር መጀመራቸው ነው የተገለጸው። በአሁኑ ሰዓት ለሮማ እየተጫወተ የሚገኘው ታሚ አብርሃም ወደ ፕሪሚየር ሊጉ መመለስ እንደሚፈልግ አስታውቋል። ታሚ አብርሃም ዘንድሮ በጉዳት ምክንያት ረዘም ላለ ጊዜ ከሜዳ ከራቀ በኋላ በቅርቡ ተመልሶ ለክለቡ እየተጫወተ ይገኛል። ተጫዋቹ ታዲያ ከቼልሲ ነው ወደ ሮማ የተዘዋወረው። አሁን ወደ ፕሪሚየር ሊጉ የመመለስ ፍላጎት እንዳለው ነው የተገለጸው። ተጫዋቹ ከጉዳት ከተመለሰ በኋላ ውስን ጨዋታዎች ላይ ተሰልፎ መጫወት ችሏል። በአጠቃላይ ዘንድሮ ለክለቡ በ8 ጨዋታዎች ላይ ብቻ ነው ተሰልፎ መጫወት የቻለው። ረዘም ላለ ጊዜ በጉዳት ምክንያት ከሜዳ ርቆ ቆይቷል። በክለቡ ታዲያ እስከ 2026 የሚያቆይ ኮንትራት አለው። አሁን ተጫዋቹ ወደ ፕሪሚየር ሊጉ ተመልሶ መጫወት እንደሚፈልግ ነው የተገለጸው። እንዳጠቃላይ ተጫዋቹ አሁን ላይ 35 ሚሊዮን ዩሮ የተገመተ ሲሆን ወደ ፕሪሚየር ሊጉ ተመልሶ መጫወት እንደሚፈልግ ነው ያስታወቀው። እንግዲህ አድማጮች ለዛሬ ያዘጋጀውላችሁ አጫጭር የስፖርት መረጃዎች በዚሁ አጠናቅቄያለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።